አመሰግናለሁ ብርስት። አንቺን በመግቢያሽ ላይ ለመግለጽ እንደሞከርሽው እንግዲህ የሀገራዊ ምክክር ኮሚሽን የተለያዩ ስራዎችን እየከወነ ነው የሚገኘው። ዛሬም እንግዲህ እዚህ በምንገኝበት አዲስ አበባ ዩኒቨርሲቲ ከምሁራን ጋር የምክክር መድረክ አዘጋጅቷል። ከዛ በፊት ግን ሀገር ውስጥ ያሉ ቅራኔዎችን ለመፍታት በተለይ ደግሞ በደሎችንም ለመፍታት ጭምር የተለያዩ ተግባራዊ እንቅስቃሴዎች እያደረገ እንደሚገኝ እኛም ከዚህ በፊት መዘገባችን ይታወሳል። ይህን ተከትሎ በርካታ የማህበረሰብ ክፍሎች ተሳታፊ የሚሆኑበትን ውይይት ከማድረግ ጀምሮ የአጀንዳ ልየታ እንዲሁም ደግሞ የተሳታፊዎችን ልየታ ሲያደርግ መምጣቱን እናስታውሳለን። ምሁራን ደግሞ በዚህ የምክክር ሂደት ላይ ምን አበርክቶ ይኖራቸዋል የሚለውን ሀሳብም እንዲሁ በተለያዩ አካባቢዎች ከፍተኛ የትምህርት ተቋማትም ጭምር ምክክር ሲደረግ እንደቆየ እናስታውሳለን። በዛሬው ዕለት ደግሞ የሀገራዊ ምክክር ኮሚሽን ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ለሀገራዊ ምክክርና መግባባት የምሁራን ሚና ወይም አበርክቶ በሚል ርዕስ ውይይት አድርጓል። በዚህም ውይይት ላይ የተለያዩ ጥናታዊ ጽሁፎች ወይም መነሻ ጽሁፎች ቀርበው ውይይት ተደርጎባቸዋል። ከዚህም የተለያዩ ግብረ መልሶች ይጠበቃሉ ተብሎ ነው የሚጠበቀው። እንደ አጠቃላይ መድረኩ ምን ይዘት ነበረው፣ ምንስ ይጠበቃል የሚለውን ተጨማሪ መረጃዎች ሊሰጡን ደግሞ የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ እዚያ አጠገቤ ነው የሚገኙት። ከእሳቸው ጋር አጠር ያለ ቆይታ አድርጋለሁ። አቶ ጥበቡ ስለ ሰዓቱ ፈቃደኛ ስለሆኑ ከልብ አመሰግናለሁ። ምናልባት ዛሬ የምሁራን ምክክር ነው እየተካሄደ የሚገኘውና እንደ ኮሚሽኑ ምሁራንን በማሳተፍ ሂደት ምን እንዴት እየሰራችሁ ነው ከሚለውን ጀምር እስቲ። ጥሩ፣ እኛም እናመሰግናለን። የኢትዮጵያ ሀገራዊ ምክክር ኮሚሽን አንዱ ባለድርሻ አካላት ናቸው ብሎ ግምት ከሚሰጣቸው ከፍተኛ ግምት ከሚሰጣቸው የህብረተሰብ ክፍሎች መካከል አንዱ ልሂቃን የሀሳብ መሪዎች ወይም ደግሞ ምሁራን በማለት በተለያየ አግባብ የምንገልጸው የህብረተሰብ ክፍል ነው። ከዚህ አኳያ ምሁራኖች በዚህ ሀገራዊ ምክክር ሂደት ላይ ትልቅ ድርሻ ወይም አበርክቶ እንዳላቸው ግምት በመውሰድ በተለያዩ መንገዶች ተሳትፎ እንዲያደርጉ ጥረት እያደረግን ያለ ነው። አንደኛው ተሳትፎ ምንድን ነው? በምክክሩ ሂደት ላይ ምክክር ሂደቱን ለመምራት የምናደርጋቸው ጥረቶች ላይ ግብዓቶችን በመስጠት ምሁራዊ እይታዎችን በመስጠት አስተዋጽኦ ያበረከታሉ። ሁለተኛ ነገር ደግሞ የተለያዩ መሰራት መከናወን ያለባቸው ጥናትና ምርምሮች አሉ። እነዚህንም ጥናትና ምርምሮች በማካሄድ በየትምህርት ተቋማቱ ያሉ ምሁራን የራሳቸው አስተዋጽኦ አላቸው። እሱንም እያደረጉ ነው ያሉት ብለን እናስባለን። በሶስተኛ ደረጃ ደግሞ እነዚህ ምሁራን ወይም ደግሞ ልሂቃን ተጽዕኖ ፈጣሪ እንደመሆናቸው መጠን ይህንን አቅማቸውን በመጠቀም ህብረተሰቡና የተለያዩ ባለድርሻ አካላት በምክክሩ ሂደት ላይ በቂ ግንዛቤ እንዲኖራቸውና እምነት ጥለውበት በበቂ መጠን እንዲሳተፉ በማድረግም ረገድ የራሳቸው አስተዋጽኦ አላቸው ብለን ነው የምናምነውና በዚህ ረገድ ኮሚሽኑ አቅም በፈቀደ መጠን ምሁራንን ለማሳተፍ ለማካተት ጥረቶች እያደረገ ነው ያለው። ያው በዛሬው መድረክ እንግዲህ ወደ አራት የሚጠጉ የተለያዩ መነሻ ጽሁፎች ቀርበዋል፣ የሀገራት ተሞክሮን ጨምሮ። እንዲሁም ደግሞ ምሁራን በዚህ የምክክር ሂደት ላይ ምን አይነት አበርክቶ ይኖራችኋል የሚለውም በኮሚሽነሩ የቀረቡ ጽሁፎች አሉና ኮሚሽኑ ከነዚህ ጽሁፎች ምን አይነት ግብዓት ነው የሚወስደው? ቀጣይ ሰ ምሁራኑ እንደዚህ ያሉ እንቅስቃሴዎች ምን አቅም ይፈጥሩለታል? ትልቅ አቅም ነው የሚፈጥሩት። እነዚህ አይነት መድረኮች ተጠናክረው መቀጠል ያለባቸው ናቸው። ምናልባት ዛሬ በአዲስ አበባ ዩኒቨርሲቲ ደረጃ በአዲስ አበባ ከተማ በሚገኙ የመንግስትም የግልም የከፍተኛ ትምህርት ተቋማት ጭምር የተሳተፉበት መድረክ ነው የተካሄደው እና እዚህ መድረክ ላይ ምናልባት አብረን እንደተከታተል ነው አራትም የሆኑ የመነሻ ጽሁፎች ቀርበዋል። እነዚህ የመነሻ ጽሁፎች ምሁራዊ እይታን ሀገራዊ ምክክርን ከምሁራዊ እይታ አኳያ ምን ገጽታ እንዳለው በተጨባጭ የሚያስገነዝቡና የዓለም አቀፍ ተሞክሮ ምን እንደሚመስል ሀገራት በምን በኩል ሄደው ሀገራዊ ምክክርን አሳክተው ሀገራቸውን እንዳሻገሩ ምን አይነት ውጣ ውረዶች ደግሞ ገጥሟቸው እንደወደቀ ሀገራዊ ምክክራቸው ማሳያዎችን ጭምር ተነስቶ የታዩባቸው ጉዳዮች ናቸው። ስለዚህ እነዚህ እንግዲህ የተለያዩ ንባቦች ታክለውባቸው ልምዶች ታክለውባቸው የሚቀርቡ በመሆናቸው ከፍ ያለ ግንዛቤን የሚፈጥሩና ለኮሚሽኑ ብቻም ሳይሆን በምክክሩ ሂደት ዙሪያ ላይ ላሉ ባለድርሻ አካላት በሙሉ እጅግ ጠቃሚ የሆኑ ግብዓቶች የሚገኙባቸው ነው ብለን ነው የምናስበው። ስለዚህ ከዚህ መድረክ ላይ የቀረቡ ጥናቶችንም የተጠየቁ ጥያቄዎችና በምሁራኖቹ የተነሱ ሀሳቦችንም ኮሚሽኑ በቀጣይ ለሚሰራው ስራ እንደ ትልቅ ግብዓት የሚጠቀምባቸው ይሆናል ማለት ነው። ምናልባት የመጨረሻ ጥያቄ ላድርገውና እስካሁን የተለያዩ እንቅስቃሴዎችን እያደረጋችሁ ነው የሚገኘው። በሂደታችሁ ምን ፈታኝ ነገር ገጠማችሁ? ይህን ፈታኝ ሂደትስ ለመፍታት ማን ምን ያድርግ የሚለውን ሀሳብ አጠራ አድርገው ያንሱልኝና እናበቃለን በዚሁ።
ጥሩ እንግዲህ ስራዎች ሲሰሩ የተለያዩ ፈተናዎች ሊያጋጥሙ ይችላሉ። ዋናው ፈተና ማጋጠሙ ሳይሆን እነሱን ምናልፈባቸው መንገዶች ላይ ምንሰራው ስራ ነው ውጤታማ ሊያደርገንም ላያደርገንም የሚችለው ማለት ነው። እንግዲህ ከዚህ አኳያ በርከት ያሉ በጣም ተስፋ ሰጪ ነገሮች የመኖራቸው ነው። የተለያዩ ተግራሮቶች ደግሞ ያጋጥማሉ። ከንቅፋቶቹ መካከል በዋናነት የሚጠቀሰው እንግዲህ ያው በሀገራችን በተወሰኑ ክልሎች ያለው የጸጥታ ችግር ነው። ምክንያቱም ቀደምም ምሁራኖቹ ባቀረቡት ሐሳብ ላይ ሲገልጹ እንደሰማነው ምንም እንኳን ሀገራዊ ምክክር አንድም የሚያስፈልገው እንዲህ አይነት ሀገራዊ አለመግባባቶች ኖረው ግጭት በመፈጠራቸው ምክንያት መሆኑ እንደተጠበቀው ነው። ነገር ግን ሰዎች ደግሞ በሀገራዊ ምክክሩ ላይ ሰፊ ተሳትፎ እንዲኖራቸው የተለዩ ሐሳቦችን አምጥተው ሀገርን የሚያሻግር ሐሳብ ለማምጣት አንጻራዊ የሆኑ ሁኔታዎች መመቻቸት መቻል አለባቸውና ከዚህ አኳያ በተለይ በአንዳንድ ሀገራችን አካባቢዎች ላይ የሚታየው የጸጥታ ችግር ለኮሚሽኑ ስራ በቅዱ መሰረት ለማከናወን እንደገናም ደግሞ ከህግም አንጻር የተጣለበትን ኃላፊነት ይህን ምክክር አሳታፊና አካታች በሆነ ደረጃ ለማድረግ የሚያደርገው ጥረት ላይ ትልቁ ተግራሮት ብለን የምንገልጸው እሱ ነው። እንግዲህ ይህንን ችግር ለመፍታት የተለያዩ ወገኖች ኮሚሽኑን ጨምሮ መንግስትን ጨምሮ በተለይ በግጭት ውስጥ ተዋና የሆኑ ሁሉም ወገኖች ጥረት ማድረግና ለዚህ ታሪካዊ ድል መስጠት አለባቸው ብለን እናስባለንና እየተደረጉ ያለው ጥረቶች ተጠናክረው አንጻራዊ ሰላም ሰፍኖ ይሄ ሀገራዊ ምክክርም ተካሂዶ ውጤት እንዲያመጣ ሁሉም የበኩሉን ድርሻ መወጣት አለበት ብለን እናምናለን። አቶ ጥበቡ በጣም አመሰግናለሁ ለሰዓቱ። እንግዲህ ያው እንደተነሳው ነው አጠቃላይ መረጃው ይህን ይመስላል። በምሽቱ ፋና 99ችን ምናልባት አዳዲስ ጉዳዮችን አካተን በጥንቅር ወደ እናንተ ምንደርስ ይሆናል። ውብርስት ለጊዜው ያስኩት መረጃ ይህን ይመስላል።